እርሶን አግኝቶ እቺን ጥያቄ አለማንሳት ትንሽ ትክክር ስለማይሆን በዋናነት የሚገባው ጥያቄ የደሞዝ እና ጥቅማ ጥቅም በሚመለከት ጥያቄዎቻችሁ 100% ትክክል። ከፍተኛ ጥቅም ካላቸው ውስጥ ሶስቱን ወታደር፣ ሐኪምና መምህር ነው ይባላል። ምክንያቱም ሐኪም ያክማል፣ ወታደር ነፍሱን ይሰጣል፣ መምህር ደግሞ እነኝን ሁሉ ያስተምራል ሌሎችንም ጭምር ማለት ነው። ስለዚህ የሙያች ሁሉ አባት መምህር ነው። እንደ ሀገር እንድትለወጥ ከተፈለገ መምህር ላይ ብዙ ስራ ሊሰራ ይገባል ማለት ነው። እና የትምህርት ጥራት እንደ ሰንሰለት ነው እንደኔ የማስቡ ሰንሰለት 100 ቀለበቶች ቢኖሩት ከመቶ አንዱ ጠንካራ ካልሆነ ሌሎቹ ደግሞ 99ኞቹ ጠንካራ ቢሆኑ መበጠሱ አይቀርም። እና ሰንሰለት ስል ከታች ከኬጂ ጀምሮ እስከ ዩኒቨርሲቲ ድረስ ያለው የትምህርት ጥራት በደንብ በትኩረት ሊሰራ ካልቻለ አንዱ ጋር ብቻ የትምህርት ጥራት ዩኒቨርሲቲ ላይ ብቻ የትምህርት ጥራት ስለተሰራ ብቻ እንደ ሀገር የተማረ ወይም ብቁ ዜጋ ማፍራት ይቻላል ማለት አይቻልም። ስለዚህ እንደ መንግስት ከታች ጀምሮ እስከ ላይ ድረስ ከዩኒቨርሲቲ ድረስ ያሉትን ቢታዩና በደንብ ጥራት ላይ ከታች ጀምሮ ትኩረት ቢሰጥ ተማሪው ላይ አስተማሪው ላይ የትምህርት ተቋማት ላይ የትምህርት ግብዓቶች ላይ ትኩረት ቢሰጥ የሚል ጠቅለል ያለ ሐሳብ አቀርባለሁ። ከዛ በተጨማሪ ግን እርሶን አግኝቶ እቺን ጥያቄ አለማንሳት ትንሽ ትክክል ስለማይሆን በዋናነት የሚገባው ጥያቄ የአጠቃላይ በተለይ በዚህ አንድ አመት ውስጥ ያለው የመምህራን ጥያቄ ላይ እሱን ያተኮረ ጥያቄ ነው ማነሳው። የደሞዝ ጉዳይና ሌሎች ተያያዥ ነገሮች ማለት ነው። የደሞዝ ጉዳይ ላይ አንደኛ የደሞዝ ጭማሪ በተመለከተ እርሱም እንደሚያውቁት በተደጋጋሚ ተጠይቋል። ከብዙ አመታት ጀምሮ የሆነ አመት ላይ 2011 ላይ ተወሰነ ጭማሪ ተደርጓል። ከዛ በኋላ ግን እስካሁን ድረስ እዛው ባለበት ነው የቀረው። ምናልባት ባለፈው የ700 ብርና ያን አካባቢ ጭማሪ ተደርጓል ተብሏል። ስለዚህ አንደኛ የመምህራን በተለይ የዩኒቨርሲቲ መምህራን የደሞዝ ጭማሪ እጅግ በጣም ያስፈልጋል። ክቡር ጠቅላይ ሚኒስትር ይህን ጉዳይ ከባለፈው አመት ጀምሮ በተለይ ከመጋቢት ጀምሮ የተለያዩ ሚኒስትር መስሪያ ቤቶች መተን ስንጠይቅ ነበረ። ተገቢ ምላሽ አልተሰጠንም፣ በቂ ምላሽ አልተሰጠንም። ስለዚህ ጄጄ ተጠንቷል፣ ከዚህም በፊት ተጠንቷል፣ የተጠና ነገር አለ። ያ ነገር ሌሎች የመንግስት መስሪያ ቤት ሰራተኞች ወይም ሲቪል ሰርቫንቶች ተጨማሪ ሲደረግ የዩኒቨርሲቲ መምህራን ብቻ ተለይተው ከጭማሪ ተገለዋል። ስለምበላው ስለምለብሰው እያሰብኩኝ ስለምከራዩ ቤት እያሰብኩኝ ምን አይነት ሞራል ነው የሚኖረኝ? ስለዚህ የትምህርት ጥራት እንዲኖር አንደኛው ፒላር መምህር ነው። የመምህሩን ሳይኮሎጂ የመምህሩን ክብር መጠበቅ አለበት። ሌላኛው የስራ ልምድ ጉዳይ ነው። በሚያሳዝን ሁኔታ እኔ ዩኒቨርሲቲ ውስጥ 10 ዓመት ብሰራ ወጥቼ ሌላ መስሪያ ቤት ልስራ ብል 0 ዓመት ነው የሚባለው። የስራ ልምዴ 0 ዓመት ነው። የዩኒቨርሲቲ መምህራን በገዛ ሀገራቸው የደሞዝ እና ጥቅማ ጥቅም በሚመለከት ጥያቄዎቻችሁ 100% ትክክል ናቸው። ደሞዝ ያንሳል፣ ቤት የለም፣ ትክክል ነው። ያም ሆኖ ግን ዩኒቨርሲቲ መምህር አጠቃላይ ስለ ደሞዝ ምናምን የሚጠይቅበትን ታሪክ የምትቀይር አገር ብናረጋት ስንት ሀሳብ ማፍለቅ በምትችሉበት ሰዓት ነው ይሄ ሁሉ ሰዓት ደሞዝ ደሞዝ የተባለው። ትንሽዬ ዘር አለች፣ እንብላት ወይስ እንዝራት? ዘሯን ብንበላት እንኳን ለነገ ለምሳም አንጠግብም። ዘሯን ተርበን ብንዘራት ግን ትባዛለች። ሌላው የግራቲፊኬሽን ጉዳይ ባለስልጣናት ታክስ 100 ቢሊዮን መሰብሰብ አቅጄ 100 ቢሊዮን ሰብስቤያለሁ። በቃ እኔ አለቀ ስራዬን ሰርቻለሁ። መምህራን እዚህ ሌላውን አላውቅም። እኔ የተማርኩበት የአምስት ዓመት ስድስት ዓመት ያረጀ ኖት ያልተቀየረ የተቀዳደደ ኖት ይዘው ዘሴም ሰብጀክት ዱዌል የሚያደርጉ ሰዎች አንድ ሰብጀክት ኮርስ ሰጥቻለሁ በቃ ብሎ በሚያስቡበት ሀገር የበለጸገ ነገር መፍጠር አይቻልም።
delayed gratification betam yasfelgal buzu satisfy ban hon turu no zim yallen zam yallachu irsha la yim yallo irshaw mal tenekkam ketamaw mal tenekkam timirtu mal tenek al tenekkam gena buzu sirallebben irkataw ikoyillen እኔነቱ ይቆይልን እርካታው ይቆይልን ይሄን ደግሞ ምናረጋው በመተው ነው ቀድም እንዳነሳው ነው ለምሳሌ ሰዎች ሃምብል ቢግኒንግ ያላቸው ሰዎች ትንሽ ኢየሱስ ምናምን ሴፍ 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 ያደርጋሉ እቆ ወይም ደግሞ ቦክስ ውስጥ ያስቀምጣሉ በቀን 20 ብር ሰርቶ 15 ብር ሴቭ የሚያደርግ ሰው ይየቆ ፍላጎቱን ገሎ ነው እንጂ ወጥቶ ጥሩ ራት እንኳን ቢበላበት አስበቃው ያቺን ደምሮ ደምሮ ግን አንድ ቀን አፍታም ባለፎቅ ይባላል ሰው ሴቭ የሚያደርገው በተለይ መጀመሪያ አካባቢ ሴቭ የሚያደርገው ተርፎት አይደለም ነገን አስቦ ነው ሴቭ የሚያደርገው ዲሌድ ግራቲፊኬሽን ማለት ምሳህን ቆጥ ትተህ መቆጠብ እህቴ ደግሞ ስለ መንገድ ማለፍ አንስታለች ችግር አለ ብላ መቼ ነው ሰው መሞቱ የሚቆመው ብላለች ትክክለኛ ነገር ነው ሰው በየጊዜው እየሞተ ምንሳቀቅበት ሀገር መሆን የለበትም ግን ያ ሰው ማን ነው ያ ሰው ምን ለው ሰው ማን ነው የኛ ሰፈር ሰው እንደዛ ነው ሰው ማለት እኮ ኢትዮጵያዊ ማለት ኦሮሞ ቢሞት ወላይታ ቢሞት ጉራጌ ቢሞት አማራ ቢሞት ትግሬ ቢሞት ለምን የምንል ከሆን ሞት ይቀራል ሞት የኛ ብቻ ከመሰለን ግን ስተት ነው ለዚህ ነው ቁጭ ለመነጋገር ያስፈልጋል እንነጋገር አንዳንዱን ይቅር እንባባል አባቶቻችን አጥፍተው አበላሽተው ስለተጣሉ እኛ በሰለጠነው ዓለም ያለን ሰዎች ተነጋግረን ፊክስ አድርገን ማለፍ ሲገባን ያንኑ ግጭት አናሸጋግረው ወደ ጄነሬሽን እንነጋገር ያልነው ለሱ ነው በታሪክ ካልተግባባን እንዴት ሀገር እንገነባለን ላልከው ወንድሜ በታሪክ ካልተግባባን በነጋጭ ላይ እንግባባለን ማግባባን ታሪክ ካለ ተመራማሪዎች ይመራመሩበት እኛ ግን የሚያግባባ ፊውቸር ዲዛይን እናረጋለን ነገ ትናንትና የሚያግባባ ጉዳይ ስላልነበረ ነጋችንም ይበላሽ እንዴት ይባላል ስለ ስቴት እና ኔሽን ቢልዲንግ ያነሳው በተደጋጋሚ አንስቻለሁ እናንተ ይገባችኋል ስቴት ቢልዲንግ ኔሽን ቢልዲንግ ካልቸር እንኳን ኢትዮጵያ ውስጥ በሰለጠነው ዓለም የሚያልቅ ስራ አይደለም ኔሽን ቢልዲንግ አልቋል ስቴት ቢልዲንግ አልቋል የሚል ስለ ስቴት ቢልዲንግ የማያውቅ ሰው ነው የሚያወራው እንዴ ስቴት ቢልዲንግ ማለት ሃርድዌር ነው ኢንስቲትዩሽን ግንባታ ማለት ነው መከላከያ ባልተገነባበት ትምህርት ሚኒስቴር ባልተገነባበት ዩኒቨርሲቲ ባልተገነባበት ፖሊስ ባልተገነባበት ሀገር ውስጥ ስቴት ተገንብቶ አልቋል አይባልም ተቋም ግንባታ ነው ስቴት ቢልዲንግ ማለት ሃርድዌር ፓርት ማለት ነው ኔሽን ቢልዲንግ ማለት ሶፍትዌር ነው መከላከያ መኖሩ ትምህርት ቤት መኖሩ ሳይሆን ኮመን ናሬሽን አለ ወይ ኢትዮጵያ ሲባል እንደ አርባ ምንጩ ሰው ያስለቅሰናል ወይ ሁላችን የጋራ ድንበር የጋራ ባንዲራ የጋራ አሳቤ አለን ወይ ኔሽን ቢልዲንግ ናሬሽኑ ማለት ነው እሱ ያለውን በሽታ ታቁታላችሁ ሁለቱ እንኳን ቢሟሉ ካልቸር ለምሳሌ ዴሞክራሲ ያስፈልጋል የሚል ህገ መንግስት ቢኖር ምርጫ የሚያስፈጽም ተቋም ቢኖር መሸነፍን የሚቀበል ካልቸር ከሌለ ግን ኔሽን እና ስቴት ቢልዲንግ ኮስቲንድ ይደረጋል የሆነ ሰው ጥያቄ ውስጥ ይገባል እና ብዙ ነገር ያልሰራ ነው እንዳለ ማሰብ ወደ ኋላም ዜሮ ማድረግ ተው አይዋጣም በጣም ብዙ የሚገርሙ ዊዝደሞች አንዳንዱም ከኛ በብዙ የሚሻሉ ዊዝደሞች አሉ እንማር ወደ ኋላ ደግሞ ጥፋት ካለ ጥፋቱን ነቅሰን አውጥተን የማንደግም እንሁን ጥፋት ለመድገም ምን ሮራት ሳይሆን ጥፋት እንዳይደገም የምንተጋ እንሁን ያ ከሆነ ኔሽን ቢልዲንግ ጉዳይ የሴት ቢልዲንግ ጉዳይ ፈርጌ ያዘ ሄደ በሰሜን ያለው ሰላም በምዕራብ ይደገም ለሸኔ የተዘጋ በር እንዳላርጋችሁ አታስቡ
بقداوش مكروال شو ما قلليوش مكروال أهونم كفتنو كفتنو لأن قدر كفتنو كمان نمكر سلامنا من فلقة كن وندمي أرسوات در مقدل كنت قدر الله إيه نقر تفاتنا تفاتنا مو primarily التاقل لتالو لالك وزبنا يشيني جقر السونا يتنياو يامبو شنينو يدمدولو شنينو يقوجي شنينو يتنياو شنينو ترو عدل لمهي كوش بلال لما نقاقر pain kalian, pain achen lama garat zikir jumohnya asfal juga. Inji begdiya layet masyarakat, inya menasa bohagar bezurkat ayos denim. Gdiya mukomal lebet. Ini dulu kita gel kut mengis ayik delno. Mengis bayar dua bayu ayik delno. Ahun macam apa malam itu susu wajah mengis kuai gel. Amerika negar, amna imo tau sobat mertweet, Ethiopia kamo tau hayat afival tal. يا أمريكا من قصد وتدرنا بوليسي هيلو مسألة شندي إتفاقات هايل سو كل عند سو بزوج أبلاش كولكتيفلي كل تبقنا بس تكرر ما توشى وتدر ما تو مليون سو يتبقى أيشلون أيشلون بيجي إنسان ترتفي توس تهاية تقدر لهم ساتة تقدر لاتسمو من ديزينا ألكو أمريكا ألا إسرائيل ألا أوروبا ألا كل أغراض ميتة فسويش سو قلوا يموتوا سويش كلو النسون مكأنسنا وكولكتيفلي يعني هلا في النت مهوني اللبت. من قصد بالقدلو وداي ولك من قصد إن قدل أرجو ماستر تقبل له من قصد يقبلش له متى يقبل اللبت. ليه لو بتقبلوا ترو ميونك كلش قاعد يعيزو بيتافنوا على لواي من عم بلاشوال. برقت أي النت من قراشو باللفو ترى تمتات بعندم وساني وست بكل الجوداي انترفين على جانك ما تو بيرسنت. Power action, exercise ada dalam, hulung keluar. Macam apa sahaja. Ini main macam apa sahaja. Lu control itu dalam ini, anna dalam ini. This is the new normal. Keluar, bergerak, serat cium, mesti ada orang baca cawal. Macam apa lebih ini? Ini kau nuduh ilm, bawa kerana apa menamana tadur gublan sen takgai na berosunno. Lindak mohon cila mohon. Bela mengkudemu keluar, alut Allah cium gana. Exercise madrak sultan, orang utar lah. Cuma kelus macam korang lu, sewajj. Sila uha na, sila dabo si awal ayat kerana sewul lu. Aam betul, politikah sana itu dagingnya awal. Ia itu nabar tenan tenan bazar gizi, bela betul. Ia kau, ia zang gizi mak untuk cah nabar. Zamulu mana negara ini cah? Aun sah. Tamar kata YouTube dan Facebook. Indah fellega zar nazar kabbal lah buhalak. Lemon setelah demokrasi elam. Indah itu ia kalu. يتكبرات شموران ديمقراسي بتأم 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 فالجوال إثيوبيا كارلش نو ديمقراسي إنجيلاني إثيوبيا نيا فرس كديمقراسي بالجاوتا إسرام بيكوز إثيوبيا لما فرس يمسرو حيلات هابت جزء أكت بسرائيل فالجوال سويش محلي علو مريم مسلو بتأم تككل بس أوبرتشنيستنا غرامن قد مهران لتقنا زبون فالجوال ببلفو عملت تكل قدما إثيوبيا حزب بلت قلنا يمران بلو مرتوال أتستوى سمر مرتونال إن سوست أمت قدما يكرنال إنن سوست أمت ينين كابني لما فطر أتسو هي نيسران ما نن شو ميسران دم مسألة لا يتولينج عندنا نقول ساين غران شو ما ميرلو سؤال إيه دبوت إيف لما وقعتنا ونجي كابينة فطرة للتسرع إيف سنوقعان ترى تشوهل يعني أنت مرجعتك كلها وي إندي تولي تككليونا لندن نيمة تزاب بالك سوى أساستهل ليبا ونشوى إلهال يما يشلون يشلع إلهال ستاتي نورال قن كابينة بسهدن بلمام يعني سرع سوستامة تالي بي سوستامة تست لا ساكاتشون فلقاتشو هل موتشال هاجري هنا بيات مفلجون جرال يتين يوم سوهن هل موتشون دقف لما سالي سندين دقف ليه ما تندقف سوي يوغن اي ربان بالشكرين له نين ما كاوم ترونو هل موتشوكن سندي بزرع بزرع لنير له لو لا تشنس له هنا هل موتشون يدقفن تقوم جنباتهم يدقفن بحسب انك ارننا لك مرج اسيدرس
يسو أمس تامت بكن توك أتلبن يمك هكراتن نجر نيازنا سونجن إنك أيرو بتأم فيرمه أني بنا قرأت شلي بزوج زي بيوان بمكترو مرتجع بلسقنا بيشنف الناي بلسقنا سو تفسبو نزي على فيت تفسبو أنت لأن لك ألا نجر تفرسال ليش فيلو وتشي تشنف في الله وسرونا ملاجو نزي عندك كمارة لتشوت يتمرت رات لاي مينيمم مينيمم بوليسيو تشاتشن 6C يونيفرسالي متابقو تروزوچون ديكتلو مالك تموكرو على عندنياو كريتيكال تينكينج نو كولابوريشن نو كوميونيكيشن نو كرياتيفيتي نو نزي كله علوبت ازا وسط ايهن نغر دمو لماساكات عالم بانك ياوطاو 5A بيبالو متابقوت نغروچ بيتشا سايكونو ممهران እንከብ ካብ ያስፈልጋቸዋል መምህራን አቅም በፈቀደ መጠን ህይወታቸውን መቀየር ያስፈልጋል መምህራንም ማድመጥ ያስፈልጋል ጥያቄ የለው ጥያቄ የለው እና ተጋግዘን እናንተም እንዳትጎዱ አገርም እንዳይጎዳ ዘርም እንዳይበላ አርገን እንሂድ ጂጂ በሚመለከት ያው ቀድም እንደነሳው ጨምራናል አስተካክለናል በእኛ በኩል ኤክስክሉሲቭሊ መምህራን አይጉበት የሚል ህግ አልነበረም ችግር ካለበት ተፈጻሙ ላይ ግን ይፈተሽ በመንግስት ግን እንደዛ አይደለም ለሁሉም ነው የሆነው 30 ምናምን ቢሊየን ብር ጠይቆናል ያኔ ሲወሰን ማለት ከእናንተ መፈልገው መምህራን ልክ ዛይ እንደነበረው ውይይት በሁሉም ጉዳይ ኢሾቻችሁን ስታነሱ አንደኛ ዩኒቨርሳል ቲንከር መሆናችሁን እርግጠኛ መሆን ያስፈልጋል because እኔ ሁሉ ቦታ ያለውን ችግር አይቼ እናንተ ሶስታችሁ ታች የሰፈር ጉዳይ እንዳታደርጉብኝ ሁለተኛ የሐሳብ ፍጭት ያስፈልጋል እዚህ ውስጥ ኦነግ አለ መብት ነው አብን አለ መብት ነው زيما الله مبتنو بلسقنا الله مبتنو ايه ويهيت كنين بوليتيكاوي ويهيت هذا يعني بمرتشاك زي بمواجهو بارتيات شوغار بارتيات شو بوليسي تخلاك روبت سنقنان ويم ستقنان يون دموهران بارتي قراس ايخون ان دموهور موهور مراسو عن بارتي سلوهون عن كاتاكولي سلوهون بزا مهون الله بارلفو ويهيت يأيينو ولاتشم نمتازبوت ملكو برا برينو بمكتلو ويهيت الناسكر እኛ እናንተን መጥተን ስናወያይ ትምርት እንደምናገኝ ተቃሚ ሐሳብ እንደምናገኝ አሳዩን በተግባር ደጋግመን እንድንመጣ ማለት ነው። እኛም ደግሞ በመሄድ ጉዳት ብቻ ሳይሆን ጥቅምም ትምርትም እንዳለ ያሰብን እንሞክር። የአካል ጉዳተኞች ሁላችንም እንቀበል ያስፈልጋል። ማይኖሪቲ ኤሪያስ የተባለው የግድ ነው ያስፈልጋል እንቀበል። የወልዲያ ዩኒቨርሲቲ እህት ያነሳችው ላብራቶሪ እና አንዳንድ ቁሳቁስ በሚመለከት አቅም በፈቀደ መጠን ለመመለስ እየሞከርነው እንቀጥልበታለን ከሴቶች ጋር ያነሳችሁን ሐሳብም ትምርት ሚኒስቴር በደም ይምከርበትና ሐሳብ ካለ ያምጣ መንገድ ያልሹ ምናልባት በሰሜን ወሎ በሰሜን ሸዋ በአጠቃላይ በአማራ ክልል ባለፉት 4 አመታት የሰራነው መንገድ 20 አመት አልተሰራም ከፍተኛ መንገድ ችግር እንዳላውቀን ከፍተኛ ኢንተርቬንሽን ሰርተናል ባለፉት 4 አመታት እንደወለጋም በሸኔ ምክንያት አልተሰራም እንጂ ተሞክሯል እንደባሌ በቅርቡ ተጀምሯል ችግር ያለባቸው ኤሪያዎች ተሞክሯል ግን አቅም እየጎለበተ ሲሄድ ያልሹ ቦታም ሌላውም መስመር ያዘ ይሄዳል የዘር ጭፍጨፋ ያልሹ ሁሉም ጋር ሰው ይመግደል ሰው መግደል ማሸነፍ السابق يقوم عيدك مالك نهيت رواد الله يتم بوت علي سو دايموت بقار النسرة سو مجدل اللي عند سفر النست هلوم قابش توصل الله كهول لا تشن من ديت أفا بقار النسرة وانجلن يوش ديت أيقون نارك تقوامي يجنبان هاجر يتكلك كلنا يا السرر نمي مسلا تشو سووش كلا تشو إذا سرا تاكو ኦር የነበርንበት ነገር አጣቁም ማለት እንጂ ተቋም ገንብተናል ቢያንስ ኢትዮጵያን ለማፍረስ ያሉ ህልሞች ያሉ ፍላጎቶች መሳካት እንደማይችሉ ለብዙዎቹ ፕራክቲካሊ አስተምረናል አሁንም ሬስት አሹር ፈቅዳችሁ በቃም ብላችሁ ኢትዮጵያን ካልበተናችሁ በስተቀር የሆነ ግሩፕ ኮክ አርጎ የሆነ ቡድን አሰልጥኖ አደራይቶ ኢትዮጵያ ማፍረስ አይችልም እዛ ደረጃ ተቋሙን ገንብተናል ኮርሲ ፓወር ገንብተናል
ናሬሽን ፓወርን ገነባለን ኢኮኖሚክ ፓወርን ገነባለን ዲፕሎማቲክ ፓወርን ገነባለን ኢትዮጵያን እናጸናለን ከዚህ ውስጥ ቀላል የማይባለውን በሚቀጥለው 3 አመት እናሳካለን ከዛ በኋላ ለሚቀጥለው ምርጫ የሚሸጥ ነገር ካለን አሳማኝ ስራ ከሰራን ትመርጡናላችሁ ዝም ብለን ደሞ ማንሰራ ከሆነ ትተውናላችሁ የሚሰራው ይመጣል ማለት ግን እየተዋጋን ህዳሴን ሰርተናል እየተዋጋን ውሃ ይዘናል እየተዋጋን በጣም በርካታ መንገዶች ሰርተናል እየተዋጋን ቢያንስ የሴክተር ሪፎርም ላይ አግሪካልቸር ላይ በስንዴ በቡና ሲግኒፊካንት ኢምፕሩቭመንት አመጣን በቡና እኮ እኔ ኦፊስ ስገባ 700 ሚሊዮን ዶላር ነበር ኤክስፖርት ያደረገው አምና 1.4 አድርገናል 25% ፕሮዳክቲቪቲ ጨምረናል ቡና ላይ ብቻ ሚታይ ጥሬ ሀቅ ነው ይሄ ሁሉ ቢቀየርስ መልካም ነበር አታግዙም እንጂ ሁሉ ሰው ቢተባበር ቢደጋገፍ ደግሞ ከዛ በፈጠነል እንቀይር እንችላለን ለዛ ተባባሪ መሆን የሚያስፈልግ ይመስለኛል የረሳሁት ፖይንት ያለ አይመስለኝም ፒኤችዲ ፕሮግራም ያንሳል ያው ፕሮፌሰር ስላሉ እሳቸው ቢያውበት ጥሩ ነው ከዝውውር ከመደባ ከመናም ጋር ተያይዞ ያለውን እናንተ በውስጣችሁ ብታዩት ጥሩ ነው ክልሎችና ፌደራል ላይ ያለው ነገር ያው እየፈተሽን ያረምን እንሄዳለን ብዙ መልካም ነገር አለ በአዲሱ ልብምት ደግሞ ብልሽቶች አሉ እነሱን እያየን እያረምን እያስተካከልን እንሄዳለን ግን ፐርሰፕሽን አይሰራም ክልሎች ላይ ያሉ ችግሮች እያየን ለመፍታት እንሞክራለን እናንተ ደግሞ ሞር ትችላላችሁ አሁን እኮ አንዳንድ ጎረቤት ሀገራት እኛ ክልሎች ካለው ዋጋ በጣም በረከሰ ስንዴና ጤፍ አላቸው በኮንትሮባንድ ምክንያት እኛ ጋር ውድ እዛ ርካሽ እና ይሄን በየቀረው ጎንደር ያለውን ጎንደር ወለጋ ያለውን ወለጋ ጅጅጋ ያለውን ጅጅጋ በአካባቢያችሁ ኢንፍሉዌንስ አድርጋችሁ ለማስተካከል ሞክሩ በእኛ ሳይድ ያላችሁ ስራ ላይ ያላችሁ ሰዎች በሚዲያ የምትሰሙ እዚህ ያላችሁ ሰዎች ደግሞ ዩኒቨርሲቲዎች በየክልሉ በየዞኑ ሲደራጁ ቀድም ለተገለጸው አንዱ ስራቸው የኮሚኒቲውን ላይፍ መቀየር ነው። አንተ ወረዳ የምትመራሰው ዞን የምትመራሰው ክልል የምትመራሰው ከዩኒቨርሲቲ መምህራን ጋር ተጋግዘ መስራት ግዴታ ነው። እነሱን ካልያዝክ ስለማትቀይር ኮሚኒቲው ዩኒቨርሲቲዎች ሃይ ስኩል እንዳይሆኑ ምደባ ቢታይ በኦቶኖመስ ግዜም ደግሞ ይሄ ምደባ ጉዳይ እንዲታይ የሚለው ኮንሰርት በጣም ጥሩ ነው ግን ኦሬዲ ሃይ ስኩል ሆነዋል እንዴት እናውጣቸው ነው ያለበት ኦሬዲ ሃይ ስኩል ናቸው ማን ነው ከሰፈር ውጪ ተመደበውና ነው አሁን አዲስ ነገር አድርገን እናነሳ እንዴት አድርገን እናድነው ተበለሻሽቷል ቦርዱ ሰፈር ፕሬዝዳንቱ ሰፈር ሆነዋል ከሆነ ጥያቄው ኦቶኖመስ ዩኒቨርሲቲዎች ማድረግ እኔ እንዴት እንደተወያያችሁበት ባላቅም የብዙን ሰው ችግር ሶልቭ የሚያደርገው ይሄ ጉዳይ ስለሆነ ለምሳሌ ቴሌኮሙኒኬሽን በጣም ድንቅ የሚባል ክፍያ ይከፍላል ታውቃላችሁ ኦቶኖመስ ስለሆነ ነው እንጂ በገንዘብ ሚኒስቴር ስር ቢሆን ኖሮ በሆነ ሚኒስቴር ስር ቢሆን ኖሮ አይመስለኝም አየር መንገድ ትልቅ ብር ይከፍላል ታውቃላችሁ አየር መንገድ ኩባንያና ራስን አስተዳደር ባይባል ኖሮ አይመስለኝም አየር መንገድና ቴሌኮሙኒኬሽን በመንግስት አይታገዙም ወይ በጣም ይታገዛሉ አዲስ አበባ ዩኒቨርሲቲ ኦቶኖመስ ይሁን ሲባል ቢያንስ ዩኒቲ ዩኒቨርሲቲ ራሱን በራሱ ያስተዳደረ ቅድስተ ማርያም ራሱን በራሱ ያስተዳደረ እንዴት የእድሜ ጠገብ ዩኒቨርሲቲ ራሱን በራሱ ያቅተዋል ነው ጥያቄው ምን ማለት ነው እዛ 50 ሺህ ተማሪ የሚገባ ከሆነ 15 ሺህ በግል ከፍላለሁ ብሎ 10 ሺህ የሆነ ኩባንያ ስፖንሰር ሰጥቶት የተቀረው 15 ሺህ ደግሞ መንግስት ስፖንሰር አድርጎ ያስገባዋል ከመንግስትም ይሁን ከካምፓኒም ይሁን ተቋሙ ብር ይወስዳል የወሰደውን ብር ግን እንዳሁኑ ሳይሆን እናንተ ላይ ኢንቨስት ያደርጋል ቢያንስ ላብራቶሪ ቢያንስ ዳይፐር ኢሹ አይሆንም ማለት ነው ይሄ ኬንያ የለም ዩጋንዳ የለም ጋና የለም የት ሀገር ነው የሌለው እንጂ እነሱ ከኛ ያወጡና ሁለተኛ በጀታን ሰጣቸውም አይደለም እንዲያውም ሞር ገንዘብ ለምርምር ማዋል ይኖርብን ይሆናል
قدّي بيجنزب على اللهم قدّيو أدي سبعة اللو سوونا نجيلي بورنا اللو سو بس ما يونيفرستي كل بيت كراي كل دموز كل نام هي تم على بيلم دبلوماسية تم بسرعة مايا بتشمر بيت بلوال وندمي إنجدي ياكيون سيانسو يتسرع اللون مسرة أبرو يا اللو يتسفر جينا بلمسالة أهون باهونو شومت هيا من عمن سوسن شوم ሁለት ሰው ብቻ ያውም በውጭ ጉዳይ አስገዳጅነት ነው ከሌላ ቦታ ይሾም አይቻለም ብለን ወጣቶች አሰልጠነን አብዛኛው የሰለጠነ ሰው ወይም አምባሳደር ነው ቫይስ ነው የሰራ ሰው ብቻ አይተሾመው እየተሞከረ ነው ከመከላከያ ቀጥሎ ሰፊ ሪፎርም ውጭ ጉዳይ ላይ ዘን ደግሞ ሚዲያ ተቋማት ላይ እየሰራን ያለ ነው ባለፈው እንዳነሳሁት ኢትዮጵያ በፖፑሌሽን ከዓለም 12ኛ ናት በናቹራል ሪሶርስ እና ባላት ብቃት ከብዙዎቹ ትሻላለች እኛ መበልጸግ እንፈልጋለን መርዳት እንፈልጋለን መርዳት እንፈልጋለን የሚል ቋንቋ ከኛ ሲሰሙ የሚያማቸው ሰዎች አሉ በዲፕሎማሲ አይፈታም አሁን እዳዘይን በምን ዲፕሎማሲ ትፈታዋለሽ አንተ መብራት ፈልጋለህ ትላለህ አትስራ ይልሃል አትስራ የሚል ሰው ውሃውም ይፈልግ ብቻ አይደለም ውሃውንም የማይፈልግ ሰውም አትስራ ይልሃል እንዴት ስማማለህ በዚህ ብዙ ጉዳዮች አሉ እንደዚህ የማያግባቡ የሞራኖቻችን ዋንኛው ችግር ለርን ማድረግ እንጂ አንለርን ማድረግ አንችልም ኒውዮርክ ታይምስ ጻፈው ልክ ባይብል ላይ ቁርአን ላይ ያለ ይመስላል ሙህር አነበበ እሱ ንቀት ይመስላል ለምን ተጻፈ እንዴት ተጻፈ ማን ጻፈው አይልም እዛ ማዶ የሚጻፉ ጽሁፎች የሚሰሩ ፊልሞች የሚሰሩ ማንኛውም ነገሮች ብሬን ዎሽ ለማድረግ እንጂ ኖሌጅ አይደለም የራሱን ፍላጎት ነው ኢንደክት የሚያደርገው አንለርን አርገን በተለየ መንገድ ማስተብ ካልቻል ዲሞክራሲም ኮፒ ዲፕሎማሲም ኮፒ ወታደርነትም ኮፒ እንዴት ይሆናል እሱን ታሳቢ አድርገን እየሞከር ነው በጣም ብዙ ለውጥ አለ አይ ሆፕ ወደፊት ካሪየር ዲፕሎማቶች እየተገነቡ ይሄዳሉ ብዬ ተስፋ አደርጋለሁ ልክ እንደናንተው እንደ ዩኒቨርሲቲው ግን እዛም መጠነኛ ችግር አለ የተነሱ ጥያቄዎች ያልመለስኳቸውንም ጽፌያቸዋለሁ እና መልሼ ከጓደኞቼ ጋር እንነጋገርበታለሁ በየተቋሞቻችሁ ውይይት ሲደረግ ሞር ማቹር እንዲሆንና ማቹር እንዲሆንና እንዲሁም ደግሞ የተሻለ ሐሳብ እንዲወጣ ሞክሩ በመጨረሻ እርግጠኛ ሆኜ መነግራችሁ ኢትዮጵያ ትበለጽጋለች አንድ ሁለተኛ አንድነቷ ይጣበቃል ሶስተኛ ኢትዮጵያ ደህይታ ቆርቁዛ ተበትና ማየት የሚፈልጉ አይናቸው ያየ እኛ ለማለማለን